አትነት ሳሞይ ይባል ነበር ድሮ አትነት ሳሞይ ይሄ ባንዲራ ያንተ አይደለም ወይ እኔ ምላለሁ አትነት ሳሞይ የተበደልከው አንተ አይደለም ወይ ዲን አይደለም የተረገጠው ቁርአን አይደለም የተቃጠለው ሱና አይደለም የተወረደው መስጊድ አይደለም የፈራረሰው ሂጃብ አይደለም የተነጠቀው የተገፈፈው ሙስሊም አይደለም በእስር ቤት ያለው የሚገላታው አትነሳም ወይ ታዲያ ሆ ብለህ ምን ዝም አትሰኝህ ይህን እያየህ ነገ አላህ ፊት ምንስ መልስ አለህ አላየሁ አትል አይንም ሰጥቶሃል አልሰማሁ አትል ጆሮም ሰጥቶሃል ዲኑ ሲበደል እንዲህ ሲጣጣል የት ነበርክ ብሎ ይጠይቀሃል ትግስትህ ይብቃ ልክ አብጅለት ተጣራ ተነስ ከተኛህበት ሳይቀድመት በፊት የማይቀረው ሞት ኢትዮጵያዊ ሳይሆን በኢትዮጵያ የምትኖር ተብለህ ስትጠራ ስትነገር እንደ ባዳ እንደ ምጤ ስትነወር ባገርህ ሆነህ ባይተዋር ህይወት ስትሆንብህ መራር ለአላህ ስትህ አንገት ደፍተህ ስትኖር እስከ መቼ ነው መቀበር ድምፅህን አውጣ ተነስ ተባበር ድምፅህን አውጣ